በየቢሮው እየዞሩ ወይም ደግሞ በየመንገዱ ላይ ጥላ ነገር አድርገው የባንክ አካውንት ካልከፈታችሁ ብለው ሙጭጭ የሚሉ ሰዎች፣ የባንክ ሰራተኞች እንዴ ምን ሆናችሁ ነው? እኛ እኮ ማለት ነው አካውንት መክፈት ጠልተን አይደለም ብሩ፣ አካውንቱ ውስጥ ግን ምን ትካዜ ነው የምናስቀምጥበት? ቁጭት ነው የምናስቀምጥበት? እንዴ እስካሁን ድረስ እኔ እኮ የባንክ አካውንት ሺ የሚያያዘኝ ማለት ነው የባንክ አካውንት የከፈትኩት ብር ቢጠራቅም ማለት ነው አይል ቢ ፋይን ጡረታ መውጣት ይችላል። ወይ ቀድማችሁ ብር ስጡንና አካውንት እንክፈትላችሁ፣ እርዱን፣ እረዳችኋለሁ ብሎ እብድ ነኝ፣ የለየልኝ እብድ። መንገድ ለመንገድ ሰው ሳሯሩጥ ነው የምውለው። ያደግኩበት ግን አይደለም፣ ጓደኛ ነው። ጓደኛ ምረጡ፣ ጓደኛ ያሰቃይኝ። ምን ተፈጠረ መሰላችሁ? ጀርመን ሊግ አንተ ህዝቤ ሁሉ ና እንደሚፈጣፈተው ምን ሆነሽ ነው? ስራ እኮ ቀረች። ቁማር ምናምን በቃ ማስያዝ ነው። በቃ እቺ ቢጤ ካስያዝሽ በቃ ሌላ ሁለት ቢጤ ነው አባት። ለ20 ሺ ብር እንኳን ብታዝ ባስቢ ነገር የሚመጣው በቃ 50 60 ይሆናሉ አባት። ለአንቺ ቢያዘን ብለኛም አይካፋል። ለካ ሰዎችን እየቀመረ ነው አናቴ ላይ ባንድ የሚቀየርብኝ የምትሏን አስቤ እኔም ሀብት በሀብት ልሆን ማንም ሳያየኝ ላጠላጥ እያልኩ ባንድ ሄድኩኝ። ከባድ ቀማሪ ሆንኩ፣ ቀመረኛ። በስተ መጨረሻም አብጅ ያረፍኩላችሁ። የምሽራ ንበንሽ ከጨራ አመርካማ ማጣሪ አጀት ሽንቱሪ አነጨነሽ የጠነሽ አብነሜ ሳቢስወሽ አባማሽ ባረምቶ አዶታሽ አጠበ ብለን አሳጠበ ካልን፣ ወለወለ ብለን አስወለወለ ካልን፣ አርከፈከፈ ብለን አስክረፈረከፈክ ምልትል አስክረፈከረፈክ በቃ IQ Oh, my God.
አንዳንድ ሰዎች አላችሁ ቲክታክ ላይ ፍሪፍሪ ያደርጋችሁ ልጋጋማ የሆነ ድምፅ ይዛችሁ ደውልልኝ ለደውልለት ደውል ለደውልለት እንዳትደውልለት። ለምን? ለአንቺ ማማዬ መደወል ያለበት ከክሊኒክ ነው። መድኃኒትሽን ሄደሽ ትወስድሽ ዘፈን ካካሉ ላች ዚስ ኢዝ ሻንጣ ራስ ዲስኦርደር አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው። ዜሮ ነው ማለት አይቻልም፣ ነገር ግን በጣም ትንሽ ነው። ስለዚህ በዚህ ምክንያት በጣም ትንሽ በሆነ አደጋ ምክንያት እንቅፍ የምናጣበት ምክንያት የለም። ይሄ ማለት ግን ዜሮ ስላልሆነ ያቺ ትንሿን አደጋ ለመቋቋም ተጨማሪ የአቅማችንን ያህል ዝግጅት ማድረግ ያስፈልጋል። ይሄን የምናረገው ግብጽ ይወረናል ብለን ቡራ ከረዩ ለማለት አይደለም። አደጋው በጣም ትንሽ ነው፣ መፍትሄውም በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው። ስለዚህ ወደ ዋናው ስትራቴጂያችን ላይ እየተረባረብን ምናልባት 5% ድልም ቢሆን 5% ትኩረት ያስፈልገዋልና 5% ትኩረት ሰጥቶ ለዚህ ጉዳይ የመከላከል አቅማችንን የመገንባት ጉዳይ ያስ ለምንድን ነው ሰዎች የሚዋሹት? ሰዎች ባለጌ ስለሆኑ። አሁን ዓለም ላይ ስታይ ውሸታም ይበዛል እውነተኛ ይበዛል? ውሸታም ይበዛል። በምን አወቅ? እንዴ እኔም እኮ ኖራለሁ እዚህ ምድር ላይ ሰው እኮ አገኛለሁ። ሰዎች ታገኛለህ? እና ምን ታዘብ? ውሸታም ነው ሁሉም ሰው። እስኪ እንደው በጣም የዋሸህን ሰው አስታውስና ንገረኝ። ትምህርት ቤት ምን አልኩ? አስተማሪ ሙሉ ክፍሉን ነው ያሸች። ምን ብላ ቃል ገብታ ምና ትጫወታላችሁ ስፖርት ትወጣላችሁ ብላ ከዛ ሳንወጣ ቀረ። ኖ ኖ ኖ ኖ ሃሎ አቢ ሻለሁ የት ሄዳለሁ ብለው ነው እትዬ? ማንም አልመጣ ብቻ አንድ ሰው እየርሱ እንደወጡ መጣ እትዬን አሉ የሉም ብላቸው ሲመለሱ መጣለሁ ብሎ ተመልሶ ሄደ። አዎ እትዬ አዎ። ታዲያ መቼ ሊመጡ ነው? 3 ቀን ሆኖት እኮ እቶ በተወርፍ ቢሉ ይሻላል። አይ የሰርግ ቤት ስራ አድካሚ ነው ብዬ ነው ትዬ። ታዲያ መቼ ሊመጡ ነገር ይሁን? እሺ ምን አሉኝ? ተመችቶኛል። ይመቾት ትዬ ይመቾት። እሺ እሺ ምን ሆናለሁ ብለው ነው? እሺ ትዬ ደህና ዋሉ፣ በሰላም ተመለሱ። እሺ ተመችቶኛል። አረ እኔም ተመችቶኛል። እስኪ ዛሬ እንኳን እትዬን መስዬ ነዋል። ማን ነው ብርቄ? አይቀር አንድ ቀን እንዲ አይቀር። ዛሬ ደስ የሚል ዜና ደስ አለኝ። ቴዲ አፍሮ ዶክተር ሆና ነው የክብር ዶክተሬት ተሰጠ። ደስ አለኝ። ግን የሚገርም ነገር ምን ተፈጠረ?
እቤት እንደገቡ ሚስቱ አስነጠሰች። ልክ እስታስነጠሰ ዞር ብላ መርፌ ካልወጋዋታል። ገረመኝ። ምን ለማለት ደስ ብሎኛል። ግን በነካ እጃችሁ አስተራወቀም ለዚህ ለሙዚቃ ጥበብ የበኩላን ብላ አስተዋጽኦ አበርክታለች። እሷንም በነካ እጃችሁ ቢያንስ ቢያንስ የክብር ነፍስነት ስጧት ባይኔ ስጧትና እንገረም። ዋውን በል ይደግማል። እንቁላል ለበላ ለምን በላ ለምን ጠጣ ለምን ጠጣ። እኔ ታያለ ሁሉ ነገር ትዬ ነው እንዴ በላችሁ? ያንኛውም እንዴ በላችሁ? እንዴ ጠጣችሁ? እንዴት ለቻይ ልደግም ነው እንዴ? ለወጥን ይሄ እንቁላል እንዴ በላችሁ? እንጀራ እንዴት ይሰጣል? ምናምን ነገር ምግብ እንዴት ይሆናል? እንዴት እንደዛ ይባላል እንዴ? ይህንን ያቆኖራል የኢንስታግራም ፎቶ ላይ ወይም ቲክቶክ ቪዲዮ ላይ መቀመጫውን ሳያሳዩን መቀረጽ ወይም ፎቶ መነሳት እንደሚችሉ ያውቁ ነበር? እኔ ዛሬ ነው ያወቅኩት። ይህንን ተግሳጽ የሚገባው ስራ ይህንን ቪዲዮ በማስተላለፍ እንከላከል።